ያስከበርኝ ክበርልኝ ከፍ ያርኝ ከፍበልልኝ ለቢያክነቷል ወደ ዙፋንህ ማታ ታቦት በኦሪት ዘመን እንደነበረ መጽሐፍ ቅዱስ ይናገራል ታቦት በአዲስ ኪዳን ተሽሯል የሚሉ የእምነት አስተምሮዎቹም አሉ ይህን የኦሪት ህግ ተሽሯል ለምንስ የኦርቶዶክስ ተዋህዶ ሃይማኖት የኦሪቱን ህግ ተከተለች ይህን እንዲያብራሉልኝ ስል በትትና እጠይቃለሁ ታቦት የህገ ኦሪት ስርአት መሆኑ ይታወቃል አሁን በአዲስ ኪዳን ለምንድን ነው ይህንን ስርአት የምንከተለው ይሄ የብዙ ሰዎች ጥያቄ ነው ብዙ ሰዎች ይህንን ነገር ያነሳሉ ነገር ግን አንድ መለየት ያለበት ነገር አለ የሚለየው ምንድነው የታቦተ ህጉና ስርአቱ መለየት አለበት የህገ ኦሪት ስርአት አዎ ህጉ ግን አይሻል ህጉ ግን አይለወጥ እና ለምሳሌ የማይለወጠውን ነገር የማይሻረውን ነገር ከዚህ ቀጥለን እናየዋለን ኦሪዝ ዘዳግም ምዕራፍ 24 ቁጥር 12 ላይ እንዲህ የሚል ሀይለ ቃል እናገኛለን እግዚአብሔር ሙሴን ወደ ተራራው ጠራው ሙሴም ወደ ተራራው ወጣ ህዝቡን የምታስተምርበት አለው ልብ በሉ እንግዲህ ህዝቡን የምታስተምርበት እኔ የጻፍሁት የጻፍሁትን ህግና ትእዛዝ በድንጋይ ጽላት ጽፌ እሰጥሃለሁ አለው ምን የምታደርግበትን? የምታስተምርበትን ህግና ትእዛዝ ጽፌ እሰጥሃለሁ አለው አሁን እነዚህ ሰዎች መማር ማወቅ መከተል ያለባቸውን ነገር እግዚአብሔር አሰበ ማለት ነው ለምን ያላችሁ እንደው ግብፅ ሲኖሩ የተማሩ ጣዖት ነው ጣዖት ማምለክ ነው የተማሩ በሰዎች የተሰራ ጣዖት ማምለክ ለጣዖቱ መስገድ ጣዖቱን ተሸክሞ መዞር የለመዱት ይህንን ነው ይህንን ህግ ገና አያውቁ ይህንን ትእዛዝ ይህንን ስርዓት ገና አያውቁ አሁን ለምትመራው ከግብፅ ላወጣኋቸው ለነዚህ ህዝቦች የምታስተምርበትን ህግና ትእዛዝ እሰጥሃለሁ ና አለው እግዚአብሔር ሙሴም ወደ ተራራ ወጣ አርባ ቀን ሙሉ በእሳት ደመና ተራራው ተሸፎነ ይላል እግዚአብሔርም በእጁ ቀርጾ በጣቱ ጽፎ አስርቱን ትእዛዝ ሰጠው ይላል ሙሴም ይህንን ትእዛዝ ይዞ ተመለሰ ነገር ግን የሚያስቀምጥበት ቦታ ገና አልተሰጠውም ነበር አሁን ይህንን የሰጠኝ ነገር የት ነው ማኖረው ሲለው በኦሪዝ ዘጻአት ምዕራፍ 25 ቁጥር 10 ላይ ይህንን ትእዛዝ ሰጠው ይላል ኦሪዘ ኦሪዘ ምዕራፍ 25 ላይ ከግራር እንጨት ከማይነቅዝ እንጨት ታቦትን ስራ አለው ታቦትን ስራ በታቦት ውስጥም እኔ የምሰጥህን የምስክሩን ጽላት ታስቀምጠዋለህ አለው ይህ ትእዛዝ ነው ከላይ የተሰጠው ጽላት የሚባለው ማለት ነው ጽላት የሚባለው አስርቱ ትእዛዝ የተጻፈበት ነው አምስቱ በአንድ አምስቱ በአንድ ሁለት ጽላቶችን ሰጥቶታል ይህንን ደግሞ ምን ውስጥ አኖረዋለህ ምን ውስጥ አኖረዋለህ ታቦት ውስጥ አኖረዋለህ በታቦት ውስጥ እንዲያስቀምጥ በታቦት ውስጥ እንዲኖር አዘዘው ማለት ነው ከዛም ደግሞ ይህ አስር ትእዛዝ ምን እንደያዘ ደግሞ ዝርዝሩን ጻፈ ሙሴ በኦሪ ዘጻት ምራፍ 20 ቁጥር 3 በኦሪ ቁጥር ላይ አስርቱ ትእዛዝ በዚህ ምዕራፍና ቁጥር ላይ ተዘርዝሮ እናገኘዋል ይህም አንደኛ ከኒ በቀር ሌላ አምላክ አታምልክ ይህ ከተሻረ ዛሬ የምናነበው ወንጌል ተሽሯል ማለት ነው ምክንያቱም ሁላችን የምንጠቅሰው ጥቅስ ከኒ በቀር ሌላ አምላክ አታምልክ የሚለውን ነው አንደኛ ይሄ ነው ሁለተኛ የእግዚአብሔርን ስም በቀንቱ አተጥራ ሶስተኛ የሰንበትን ቀን አክብር አራተኛ እናት አባትን አክብር አምስት አትስረቅ አትግደል አታመንዝር የባልንጀራህን የጓደኛህን ገንዘቡን ንብረቱን አትመኝ ባልንጀራህን እንደ ራስህ ውደድ ው በሐሰት አትመስክር እነዚህ አስር ትእዛዞች የተጻፉበት ጽላት የተቀመጠው በታቦት ውስጥ ነው ታቦቱ መውለጊያ አለው ታቦቱ መውለጊያ አለው መውለጊያው ምንድን ነው እንደዝህ ማንጠልጠያ እንደዚህ የሚገባበት እርፍ የሚገባበት ማለት ነው ስለዚህ ሲሸከሙት ጽላቱ ውስጡ ተቀምጧል ሳጥን ነው ማለት ነው በዚህ በኩል ሁለት ሰው ግራና ቀኝ ሁለት ሰው ይሸከማል በዚህ በኩል ደግሞ ሁለት ሰው ይሸከማል አራት ሰው ይሸከመዋል ያ ታቦት ይባላል አራት ሰው የሚሸከመው ታቦት ውስጥ ያለው ደግሞ ሁለቱ ጽላቶች እነኝህን ትእዛዞች አስርቱን ትእዛዝ የያዙ ሁለት ጽላቶች አሉ ማለት ነው ስለዚህ ይህንን ህግ ላለመሻር እንደ መጣ እንዲህ ብሎ አስተምሯል በአዲስ ኪዳን ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ አምስት ቁጥር 17 ሰባት ላይ እኔ ህግንና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም ነው እንጂ ይህንን ተሽሯል ብሎ የሚያስተምር ቢኖር በመንግሥተ ሰማያት ታናሽ ሆነ ህግን ሲል አስርቱ ትእዛዝ ልሽር አልመጣሁም ልፈጽም ነው የመጣሁት ላጸናው ነው የመጣሁት አለ ህግ የተባለው አስርቱ ትእዛዝ ነቢያት የተናገሩትን ልፈጽምላቸው መጣሁ ልሽራቸው ግን አልመጣሁም ነቢያትንም ህግንም አስርቱን ትዛ ልሽር የነቢያትንም ቃል ልሽር አልመጣሁም ልፈጽም ግን መጣሁ ይህንን ተሽሯል ብሎ የሚያስተምር በመንግስት ሰማያት ታናሽ ነው ብሎ አስረድቶናል ማለት ነው ስለዚህ ይሄ ህግ ምኑ ነው የተሻረው ስንል ስርአቱ ነው የተሻረው ስርአቱ ነው የተለወጠው ማለት ነው ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምራፍ ስድስት ቁጥር አስራ አራት ላይ እንዲህ ብሎ አስቀምጦልናል የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠማለው ይላል ምን መጋጠማለው ግንኙነት የለው መወዳደርም የለው ጣዖትንና ታቦትን ማወዳደር አንችልም የእግዚአብሔር ቤተ መቅደስ የእግዚአብሔር ታቦት የእግዚአብሔር ጽላት ከእግዚአብሔር ከጣዖት ጋር ምንም አይነት ግንኙነት መጋጠምም የላቸው ብሎ ቅዱስ ጳውሎስ ዘርዝሮ አስቀምጧቸዋል ለምን ተለዩ ግድ ትንቢቱ ሊፈጸም ግድ ስለሆነ ነው ይህም ትንቢተ ኤረማያስ ምዕራፍ ሶስት ቁጥር 14 ትንሚተ ኤርምያስ ምዕራፍ 3 ቁጥር 14 ላይ እንዲህ እናንተ ከዳተኞች ልጆች ሆይ እናንተ ከዳተኞች ልጆች ሆይ ከዛሬ ቀን ጀምሮ የእግዚአብሔር የቃል ኪዳኑን ታቦት ብላችሁ አትጠሩም የቃል ታቦት ብላችሁ ስሙንም አትጠሩም ትተውኛላችሁ ትከዳላችሁ ነገር ግን እኔ በላያችሁ ነኝና ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር አለም በሙሉ የቃል ኪዳኑ ታቦት ብሎ መጥራት ተወ ትንቢቱ ተፈጸመ ኤርመያስ የተናገረው ትንቢት ተፈጸመ ከርተዋል ትተዋል ሁሉም ትተዋል የቃል ኪዳኑ ታቦት ብለው በእስራኤል ሀገር እንኳን አይጠሩ ማለ አሁን የለም በአለም ላይ በአጠቃላይ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ውጪ ያለው በሙሉ ይህንን ትንቢት ተፈጽሞበታል ትቷል ማለት ነው ምን ነበር ምሳሌው ታቦቱ የምሰጥህን የቃል ኪዳኑን የምስክሩን ጽላት በታቦት ውስጥ ታኖረዋለ ሲለው ምሳሌው ምን ስንል ጽላት የጌታ የኢየሱስ ክርስቶስ ምሳሌ ነው ታቦት የድንግል ማርያም ምሳሌ ነው በታቦት ውስጥ ታኖረዋለ ሲለው ዘጠኝ ወር ከአምስት ቀን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ደምና ስጋን ተዋህዶ መወለዱን ለማመልከት ነው በዮሐንስ ወንጌል ምዕራፍ አንድ ቁጥር 14 ላይ ቃል ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ ይላል ቃል ስጋ ሆነ አሁን በታቦት ውስጥ አኖረዋለ ነበር ያለው ይህም ደግሞ በዮሐንስ ወንጌል ምዕራፍ አንድ ቁጥር አንድ ላይ ስንመለከት እግዚአብሔር በመጀመሪያ ቃል ነበረ ቃልም እግዚአብሔር ነበረ ይላል በመጀመሪያ ቃል ነበረ ሲል በታቦት ውስጥ ያስቀመጠው ጽላቱ ነው አስርቱ ትእዛዝ ነው ቃልም ስጋ ሆነ ሲል አሁን በሳጥን ውስጥ በታቦት ውስጥ ሳይሆን በመቤታችን ሆድ ተጸነሰ ተወለደ ተረከሰ አለቅ እዝ ድረስ ግን ያ ታቦት ይሠራ ነበረ አሁን ታቦት በመቤታችን ምሳሌነት ስለተፈጸመ አሁን በኢትዮጵያ ጽላት እንጂ ታቦት የለም ስርአቱ ውስጥ ማለት ማለትነው ምን ማለት ነው ያላቸሁ እንደሆነ አሁን የሚሸከመው አንዱ ሰው አንድ ካሀይም ጽላት ነው ተሸክሞ የሚወጣው እንጂ አራት ሰው ተሸክሙ አይወጣም የለም ተፈጽሟል ስለዚህ አሁን አንድ ካህን አስርቱን ትእዛዝ ብቻ ጽላቱን ብቻ ጌታ ኢየሱስ ክርስቶስን ብቻ የጌታ ኢየሱስ ክርስቶስን ምሳሌ ብቻ ተሸክሞ ይወጣል ምኑን አስርቱን ትእዛዝ ብቻ ተሸክሞ ይወጣል ያ መውለጊያ ያለው ያ አራት ሰው የሚሸከመው ታወጥ የለም ስርዓቱ ተሽሯል ማለት እርግብ ይሰዋበት የነበረ የእርግብ ደም የበግ ደም የጊደር ደም ይረጭበት የነበረው ቤተ መቅደስ ተሽሯል አሁን ደሙ የጌታ የኢየሱስ ክርስቶስ ደም ላንዴና ለመጨረሻ በቀራኔዎ ፈሷል የእግዚአብሔር ቤተ መቅደስ ላይ የእግዚአብሔር ማደሪያ ቤተ መቅደስ ላይ ይረጭ የነበረው ደም አሁን ስጋውን በልተን ደሙን ጠጥተን የዘላለም ህይወት እንድንወርስ ተሰጥቶናል ማለት ርግብ አሁን በጋ አያስፈልገንም አሁን ጊደር አያስፈልገንም አሁን አሁን የሚቃጠል መስዋዕት አያስፈልግንም ስለኛ የተሰዋ ስለኛ የፈሰሰ የክርስቶስ ደም አለ በልጁ ደም ኃጢአታችሁ ተደምስሶላችኋል ይለ ስለዚህ አሁን የምናከብረው ጽላት ነው የምንሸከመው ጽላት ነው የምናወጣው ጽላት ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የያዘችው ጽላት ነው ታቦት ግን የመቤታችን ምሳሌ ነው ታቦት ግን በመቤታችን ተፈጽሟል አሁን ያ የመቤታችን ምሳሌ ታቦት ድንግል ማርያም እንደሆነች ተፈጽሞ በራ ዮሐንስ ምዕራፍ 11 ቁጥር 19 ላይ እናነባታለን የእግዚአብሔር ቤተ መቅደስ ተከፈተ የመቤታችንን መግባት ነው የእግዚአብሔር ቤተ መቅደስ ተከፈተ የቃል ኪዳኑም ታቦት በመቅደሱ ታየ አሁን ኦሪት ተፈጽማለች ስለዚህ እመቤታችን ምሳሌዋ ስለሆነች በ አራት ዓመቷ ስታርፍ የእግዚአብሔር ቤተ መቅደስ ተከፍቶ በአብ ቀኝ በልጇ ቀኝ በጌታ በኢየሱስ ክርስቶስ ቀኝ ንግሥቲቱ ቆማ እየማለደች እየለመነች ትኖራለች የእግዚአብሔር ቤተ መቅደስ ተከፈተ ነው የሚለው ራ ዮሐንስ ላይ የተጻፈው 11-19 ላይ ተጽፏል ማለት ነው ስለዚህ ስርዓቱ ተሽሯል ህጉና ትእዛዙ አሁንም ይሰራል ለዘላለምም ይሰራል የእግዚአብሔር ቃል ነው ማለት ነው አመሰግናለሁ ይህ የቤተ ክርስቲያኖችን የተዋህዶ ድምፅ ነው ውድ ወገኖቻችን በሊቀት ትጉሃን ገብረ መስቀል ኃይለ መስቀል የሚመራው የሃይማኖት እውቀት ማስፋፊያ ማህበር ወይንም የእማማ ስብከተ ወንጌልን በማስፋፋት ቤተ ክርስቲያን በማሰራት ችግረኛ ወገኖችን በመርዳት የምህላ ጸሎት በማድረስ የቄደርና የቀንዲል ጥምቀትን በማስጠመቅ እየሰራና እያሰራ የሚገኘው ማህበራችን በቀጨኔ ምዕራፈ ቅዱሳን የሰገነት ኪዳነ ምረትና የአቡነ ዜና ማርቆስ ቤተ ጸሎት ግቢ እንገኛለን ኑና በጋራ በጎ ስራ እንስራ ይህንን መልእክት የምትሰሙ ሁሉ ላልሰማሰሙ አሰሙ